تملكتو تسيفو بي بي اس نو بيالاچو بترو غزي نو يمنمنيو لبركاتا غزيات بتلي بسيفو بي بي اس بتكتاتي بمقرب يتواقال ايتيوبياوي جغنا نو ببزو منغد اديس هوتيلون ولايتا لاي كفطوال غنا ياله نو لمانينياوم توداجون جغناون انغافاون اتليت هايلي غبرسلاسي موق ارغاوش تقبل هايلي بيت بولمبوسا استوديو لمبوسا استوديو لمبوسا واو ياو منامن يجيالو اراقي منامن نتاو انجي اه ده بيت مرقات يغداون اتليت هايلي غبرسلاسي اندي نو اقبابل غير بقى بقى انا مودوال انا موداتشو الله ايدن تايكون قاني ايودني ياو انجي بيتنيا نزي تملالسال باديس استوديو كن لمجمريا غزي اندي تاغنيهو ودركو أنت بتأم هيل ليونو دينو بقى عون ما بقى نشط إني نم مكفتينو كوتيل وده استوديو يا أمرا لا لا تكلم تاع شو بتقول يا أمرا أدي سوتيلين كفتك ولا يتالي هو نانتم كفتاتك إني أصلا كفت أنتم كفت أو هي تكتاتلين كسر كسر أو كسر كسر وأنا أقول إني زلا كفتنا أقومنا لأن تقول جمال كفت آه نانت بهي زمان تكون متكفت هي زمان بس أو أون ولا يت كونجونج با يا ودم إذا كبابي تقال له يا مسمار مين ماش مسمار دابو كدي كنتين جمرك يا ونواسامن سود ولا تسودو من أربعة من كم يالا بنقرأ كلا إنتنم لايك قالني كونسو كونسو ألاندي أو كونستراكشن لايك كونو أون تزادمو جينكان قبالن يالين يا وزاد زمان دوتشي كيني أجا مقباتي يا وزاد بدي لا يجيلنا بفيت بروح جاهم ب هوتيل إنفستمنت واو إيه أم بس ساند أون يا يولاي تصنتين يا هوتيل إنه أنتي أو ذات أني مهونه واو أو ذات أني ترونه ترو كتر ذا ترو مدرسة هنا جيبسنت هوتيل نو أنا ما لاقو زملاء مكفر أو أو ده من مزلا يا ريكارد إن تزي إن تنسلي عيد الله سبات تدرسه إيه ما يتأو كم يتندم مدرسة سلزي مدرسة هاي سبات هوتيل نو مالتنا ليال في جلال كوا تأو كم أنتي إتالو تارك ادميستبل اندي سنت سراتني چاتقاليو بوتل بيچا انگدي ود كلوز تو 2000 لي هونو نو باتقالاي ايا درجيت 4000 الفوال ايا 4 سراتنيوچ ياو اون ي الفوال ارا بزو 4000 بالا اه هيدو عليه تو اني مالو بتن تو تو انت انتن غيزياو قوامي لمون انگدي اندي 3 تور غيزيه مچرس عليبه يتايو هونو مالتن اه يتگمگم هايلي اون بوور ለሰራተኞቹ ምን ያህል ገንዘብ ደሞዝ ይከፍላል? አረ በእናት ብዙ ነው ብዙ ሚሊዮን ነው አረ ተው አላውቀውም ለምሳሌ ተከፋፍሎ ነው ተከፋፍሎ ምንድነው መሰለክ ከዚህ ያው ቀድም እንደነገርኩ ለዘጠኝ አሁን የዘጠኛ ሆቴል ድረስ ነው አዎ ሁሉም እንግዲህ ራሱ የእንትኑ ሲስተሙ ለያያቀል ነው ለያያል ብቻ እኔም ለወር ወጫችንን ልበል ብዙ ቆኖ አንተ ምን ቆይ 50 60 ሚሊዮን ያልፋል በደሞዝነት ብቻ አ በደሞዝ እንግዲህ ከዛው እስከ 40 ይሆናል ከዳ ምንድነው መሰለኝ ካም ታክስ አለ ምን አለ በነገራችን ላይ ካም ታክስ ይባል ያው ክልል በየክልሉ ነው በየከተማው አው እንደ እኔ አሁን ባጋጣሚ እንግዲህ ያው የገቢዎችንም በለው ይሄ ታክስን አስከፋውን በለው እኔ ኮራለሁ ምክንያቱም እንደውም እኔ አይደለም አብዛኛው ሼር አብዛኛው ሼር እነሱ ናቸው ለምን መሰለ በየአመቱ ከፍተኛ ማን ነው በየወሩ የሰራተኛ ደሞዝ ታክስ አለ የቫት እንትን አለ የምን ይልና በቃ ወር ሲመጣ ብቻ ምን አለፋ ከ20 26 ጀመረ እስከ 31 ተወኝ ማቆጣር ነው እስከ 26 ግን ገቢ ነው አይ ደሞ ካግጂ አለ ተወኝ አለ አዎ በጎድ በኩል ነው ካግጂ አለ ካግጂ አለ መቼስ ያው ከመቀመጥ ይሻል አይ
አንድ ጆክ እኮ ሳያስተምሩን ማነው ሀብታሙ ሲጠየቁ ስራ እንዴ ነው አሉ አልቻሉ ማነው የሚባለው ስም አልጠቅስም አዎ ማን እንደው እንደ አዎ ከጆዳፍ ነው አለ አንደኛው ደሙ እንዴት ነው ብለው ጠየቁታል አይ እንግዲህ ከመቀመጥ ይሻላል አለ ሌላው እንዴት ነው ስሉት ምንም አይልም እየተንከታገተን ነው ስለዚህ ይፈልገ ሀብታም ብትሆን አዎ መልሶች ከነዚህ ያልፉ ማለት ነው የኛንም መልስ ነው አንተ ሊነው እንደምትመልሰው አላውቅም ነበር የኛ የመደበኛዎቹ ቆያውን ሚሊየነር ይሆን ካቃለው ቢሊየነር እንደሆን ሰምቻለሁ በብር በዶላር አሀ አለ አሀ ታለያ ለይ በብር በብር ማቆይቷል እኮ በብር ቢ አዎ አዎ አሁን የመጀመሪያው ቲ ሊሆን ነው ማለት ነው እሳይ አሁን ገና ነገር ልታመጣ ነው አንተ አንተ ነው ሙሉ ልትከተለው ነው ጋ ተው ተው እኔ አንት ትሪሊዮንን ትሪ ሲባል በትሪው ነው ማቀው አዎ በዛ በሚባል ነው ያው ነው እኮ ተመሳሳይ ናቸው ሲኛው ለትሪው መብለያ ያስቀምጣል ይሄኛው ደግሞ ትሪዮን አለ ያው ለምናገር ለል ጀግና ነው አንተ አሪባሪ ትፎዞ ነው አዎ እንዴ ወዱሃል ስቴዲየም እንዴ አነ ስቴዲዮ ሳይሆን ስቴዲየም እንዴ ነጭወት ካየህ ራሱ ከሩጫ በኋላ ምን ቢዝ ናቆኛል 8 አመት አለፈኝ ሩጫ ካቆምክ አዎ 8 አመት እርታው ሩጫማ እየሮጥኩ ነው አንተ እንዴ ነው የቤቱ ውድድርና ሩጫ ላይ አዎ ውድድር ካቆምክ 8 አመት አዎ አለፈኝ በ8 አመት ውስጥ ስንት ኪሎ ጨመርክ ትንሽ እዚህ ጋር ቶ ምንም አይ ማለት አይደለችም አንድ 6 5 አዎ ለእንትን ነው ለካራባት ነው ዝም ብሎ አሁን ደግሞ ኢንቨስተር መምሰል አለበት እንዴ ኦፍ ኮርስ አለ ያማ ምን ይሄ እንትን አንዳንዴ ባለቤቱን ጥራ እንዳትባል አንተ ነህ ያምኑ አዎ እዚህ እንዴ ወዲህ ለነገሩ ቁመቴ እንኳን ድሮ ማለሎ ነበርኩ ታውቃለህ አጥሮ ነኝ ነበርኩ ሸበላል ምንም አለ አሁን እየመጣሁ ወደዚህ ስሰማ ለወላይታ ሆቴል ምርቃት ያዘጋጀውን 2 ሚሊዮን ብር በተመለከተ አንድ ነገር ወሰንክ መሰለኝ ቆይ አንተ አንዷን ቀነስካት እንዴ እኔ ሰማሁት 2 ስለሆነ 3 ነው ተው 3 ነው እንዴ አሁን ምንድነው መሰለክ እኛ አሁን ምርቃት ምናምን እዚህም ተዘፊትም ታስታውስ እንደሆነ የዛሬ አመት የሃይሊ ግራንድስን ከፍት ደብተር ለተማሪዎች አሁን ያው ታቃለኛ ምናደርገው የንትን ብቻ አይደለም ለራሳችንም ጥቅም ነው አሴቶች ላይ በጣም እንሰራለን አሁን ለወላይታ 13 ሚሊዮን የዛ ወላይታ ሴት ተማሪዎች በደንብ እንትን ታንጾ የሚወጡበት at the same time ደግሞ investment ነው ሆቴል ሲመረቅ ቻቻ በረቻ አትጠብቅ ይሄ እንደዚህ የሚቆረጥ ነገር የለም የለም አዎ እንደዚህ የለም እንዲም የለም እንደዚህ አለ ከገባ በኋላ ስለዚህ ያ ገንዘብ ለቸበርቻቻው የተዘጋጀውን ገንዘብ ወደ ምን አዋልከው ማለት ነው? ወደ ልጆች ትምህርት ቤት የሴት ተማሪዎችን ምን አስተምርበት ነው የሚሆነው? እንግዲህ እንዴት ይሆናል? ከሱን ከዛ ከዞኑ ከክልሉ ጋር እንነጋገርና ለምን ላይ የትኛው ላይ ቀድመን እንሰጣለን? እንግዲህ ያው ወይ በደብተር ወይ በቁሳቁስ ሊሆን ይችላል ወይ ብዙ ነው። ብቻ ለማንኛውም 3 ሚሊዮን ብሩ የምርቃቱ ወደ ሴት ተማሪዎች ኤግዛክትሊ አዎ በጀቱ ዞሯል በጣም ደስ ይላል ሴቶች አሉ ደስሞች አዎ ዳይጅና ተማሪ አዎ ነገራቸው ነው ኃይሌ ቤት ያሉትን አይ በነገራችን ላይ ቀልዱ ይቅርና ያው መቼስ የኛ ላክ ምናደርገው እንደ አገር ትምርት ላይ አልሰራንም ትምርት ላይ እኔ እንግዲህ የሴት አባት ነኝ ያው ታውቃለህ አንተም እንደኔው አዎ ተመሳሳይ ምንድነው መሰለህ እኛ እኔ ከልጅነት ጀምሮ እኔ ትንሽም ቢሆን ፊደል በመቁጠሬ ነው እንደዚህ እዚህ ቦታ የመጣሁት እምነት ስላለኝ አታቃለኛ ትምህርት ቤት አለኝ 2 ትምህርት ቤት ባህር ዳርና አሰላ አርሲ ላይ ማለት ነው አዎ አቃለሁ እነዚህ ትምህርት ቤት ወደ 4000 ጠቅላላ ወደ 5000 አይሆንም ብለን እስካሁን 2000 ምናምን በቃ 5000 ተማሪ ነው 5000 ተማሪ እንግዲህ ያው ወላጆች የሚከፍሉት አለ ላለፈው 23 አመት ግን እኔ እንግዲህ ያው በዚህ አጋጣሚ የምነግርክ በትምህርት ቤት የተገኘ ገንዘብ 5 ሳንቲም ወደ ኪስ ያልገባም ሪኢንቨስት እየተደረገ ዛው ትምርት ቤቱ ላይ እንትን እየተስፋፋ ትምርት ቤቱ እዚህ ደርሷል
ስለዚህ ለትርፍ አይደለም ያቋቋመው በጣም ደስ የሚለኝ እሱ ነው ደሞ እድለኛ ነው ትምርት ቤቱ ምን ዝም ብሎ አብረጅ ትምርት ቤት ነው ግን በየአመቱ ማን በየሁለት አመቱ የሚወጡት ሳቃይ እንዴ አሁን ጉራት በለኝ እዛሬ 3 አመት እኮ ከመላው ኢትዮጵያ ትልቁን 600 ስንት ያመጣው አንደኛው እኛ ተማሪ የባህር ዳር ልጅ ነው ዋው አምና ደግሞ ከሴቶች በኢትዮጵያ ከመላው ኢትዮጵያ 3 እንግዲህ አምና ፈተና ይታል 3% ነው ያለ እኛ 40% አድርሰናል ዋው ከዛም ላይ አዎ ማለት ያቺ ደግሞ በመላው ኢትዮጵያ 3ኛ ወጣቻዋ ሴት ተማሪ በሴቶች አንደኛ ነች የኛ ተማሪ ነች አሁን ዱባይ ነች ስለዚህ ኃይለ ገብረስላሴ የነካ ሁሉ ይባረክለታል ማለት ነው ምን ይጠራጥራል ለዚህ ቆኖ አንተ ቶሎ ምጣራይ ለበረካ ቆኖ ይጣራኝ እንጂ ለሌላ አይደለም አው ምክንያቱም ታላቁ ሩጫን ብንወስድ እጅግ በጣም በሚገርም ሁኔታ በጣም እዩ እሱ ታው እሱ አሁን ታላቁ ሩጫ ያው ታላቁ ሩጫ ታቃላችሁ የዓለም አንደኛ ነን ስንል እኛ አይደለም ያው ሄራቹ ረነር ወርልድ ማጋዚን አለ ያው ለሁለተኛ አመት አንደኛ የ ግሬት ኢትዮጵያን አሁን ሁለተኛ ለንደን ቴንኬ ሶስተኛ ፓሪስ ቴንኬ አየ ለንደን እና ፓሪስ ተኛ ቀጥሉ ዋው አንደኛ ኢትዮጵያ ግሬት ኢትዮጵያን አዲስ አበባ እንግዲህ ከዚህ በላይ ይሄንን ደሞ ያው ብዙ ጊዜ አናውንስ አርገናል አትሰሙማ አሁን እኛን ይሄንን አትሰማ ባለማቀፍ ደረጃ ብዙ ሯጮችን አሰባስቦ በማሮጥና ረጅም ጊዜ በመቆየት ብዙ ነው ብቻ ያው መመዘኛው ብዙ ነው አሁን ባንድ መመዘኛ እኛ በፍጹም ካልሲና ኮፊያ ነን በገንዘብ አቀማችን በመንከፍለው ጥይቱ ላይ ግን እኛው ለምሳሌ በግሬት ኢትዮጵያ ረን ብዙ የኦሎምፒክ ሻምፒዮኖች የወርልድ ሻምፒዮኖች ተሳትፈዋል ብዙ አትሌቶች ለልቅ አትሌቶች ካለርፉል ነው ኦርጋናይዜሽኑ የምታዩ ነገር በቃ እኛው እንግዲህ በዚህ እኔ ሪሊ በጣም የሚያኮራን ደስ እንደ ሀገር ነው ካለም አንደኛ ነው ታላቁ ሩጫ እየተባለ ነው በጣም እየተባለ ነው አትበል ታብሏል እኮ ምን ማለት ነው እንደካለ ለሚያጣራ ሰው ልትልክ ነው ማለት ነው አይደለም ባለፈው ግን የሆኑ ነገሮችን ሳነብ ነበር ለምንድን ነው የሯጮች መለያ ቲሸርቱ አረንጓዴ ቢጫ ቀይ ያለው ነው አረንጓዴ እኮ ነው አሁን አረንጓዴ ካለ ቢጫ ቀይ ነው እንግዲህ አሁን ዘንድሮ እንትኑ ምን እንደሆነ እኔ አላየሁትም ምን አይነት እንደሆነ ያው ኖርማሊ የሚደረገው የኢትዮጵያ ቀለም ነው የሚይዘው የኢትዮጵያን ወይ ጁላይ ቢጫ ወይ ቀይ ወይ ምናምን ብቻ ሶስቱ ቀለም ታያለክ እኛ ቱታ ላይ ዘንድሮ ላይ አረንጓዴ ብቻ ሆኗል እንግዲህ አረንጓዴ ባረንጓዴ ሊያረጉን ይፈልጋው ይሆናል ሲንጠቃለና አዲዳሶችን ስለዚህ የሚቀጥለው ላይ የህዝቡ ጥያቄ ምላሽ ያገኛል የነበረው ትራዲሽን ቢቀጥል እኛም ለሁላችንም ደስ ይለናል ግን አሁን ይሄ ተቀየረበት ምክንያት እኔም ራሴ አሁን ባለፈው ጊዜ አየሁት ልጆቹ እንዴ ወስ ጎንጎን ምክንያቱም አዲዳስ ደግሞ እኔ አሁን ምስቲል አምባሳደር ነኝ እስቲ ጠይቃለሁ አቃስርዬ እንዴት ነው ይሄ ያምራል ብለው ነው ወይንስ ደግሞ ምን አልባት ሌላ የሚደርቡት ሊኖር ይችላል አና ስለዚህ የሚቀጥለው አመት ላይ ደግሞ አይ ሲሆን ነው እናቀው ማለት ነው እኔ አሁን ምን ብለህ ጠይቀኛለህ ቆይ አሁንም ጡረታ ወጥተህም ለአዲዳስ ፈርመሃል ተው አንተ እንትን አትሁን እንዴ እንደውም አሁን ነው በጣም እየሰራው ያለሁት ለምን መሰለ ይሄ በየቦታው አሁን እዚህ አንተ እዚህ እንትን ትላለህ ጋይጠኛ እኔ እኮ ኢንስፓይሬሽናል ስፒች ሰጣለሁ በየቦታው አነቃቂ ንግግር ስለዚህ አዲዳስ ስፖንሰር አድርጎ አዎ በየቦታው ሄዳለ አስተውሳለ ዛሬ 8 አመት ኃይሌ ሙሉ ትጥቀህን ፓንትም ሳይቀር ያዲዳስ ነበር አሁን እዚህ ላይ ይወራል እንዴ የተጻፋን ብቤ ነው አይ አሁንማ ትጥቀ አሁንም ያው ሞልቷል ምንም ችግር የለም አሁንም ይመጣል እቤትን ይመጣል በየጊዜው ያዲዳስ ሲሆን ውድድሮች ያዲዳስ አሁን ኦሎምፒክ እንግዲህ ስፖንሰር የሚያደርጋቸው ናይሉኛል ይሄዳለው ያው የነሱ የብራንድ አምባሳደራቸው አድርገውን ባይ ዘ ወይ ባዲዳስ ውስጥ የተወሰኑ ሰዎች ነን ሞሪስ ግሪንን ታቀው እንደሆነ ድሮስም ባዲዳስ የሮጠ አትሌት ነው የአሜሪካዊ ማለት ነው እኔ ያለው በአትሌቲክስ ሌላ ማን አለ አንተ ነህ እኔ ራሴ ነው ራሴ ድማየው በተለይ አንዳንድ ጊዜ የአዲዳስ ማራቶን ስፖንሰር የሚያደርጋቸው ውድድሮች ላይ ያው
ሁሉም እንድመጣላቸው ፈልጋሉ ግን አሁን አልችልም አም ሶሪ ለምን መጣ አዎ በጣም ችግር ነው አይ 3 ቀን 4 ቀን አሁን ጉራይ መስላል አይደልተው አይ ችግር አይ አንዳንድ ጊዜ ከከይብን ሳይፊያ አንዳንድ ጊዜ በጣም ወደ አሜሪካ ምናምን ኢትዮጵያኖች ባክን ቲኬት ተችሎ ምናምን ሆቴል ተችሎ ነው ይላል ወይኔ አይ በጣም ቢዚ ነኝ አም ሶሪ ምናምን ላል ለመሰለ እንዴት እንዴት ላል አይባልም አይደል አይባልም አይባልም እኔ እዚህ በመቅረቴ እንደውም በከፍላቸው ደስ ይለኛል አንዳንድ ቦታ እና አሁን በዚህ አጋጣሚ ባካችሁን እንደው ውጭ መተኙ ኢትዮጵያኖች ወገኖቼ አይ አፕሪሼት ነው ሁሉ ነገር አፕሪሼት አደርጋለሁ ካለብኝ ስራ ብዛት አቋያ አዎ እኔ አንድ ነገር አንብቤ ነበር ካሁን በፊት ቢል ጌት የሚያገኘው ገንዘብ በጣም በደቂቃ ይሄን ያህል ምናም ተብሎ ተሰልቶ ማለት ነው እየሄደ ጎንበስ ብሎ 1 ዶላር ከመያነሳ ጥሎት ቢሄድ የተሻለ ይሰራል ምን ነገር ኃይል ያነሳል አልበለ እየተከተልባ ግን በጣም በሚገርም ሁኔታ ስለ ሆቴልህም ሲወራ ብዙዎች ሲሉ የሰማሁት ነው አዲስ ነገር ባይሆንም በብዙ ተቋማቶች አለ ግን ኃይሌ ሆቴሎች ጋር ልክ 12 ሰዓት ሲሆን ባንዲራ ሲወርድ የኢትዮጵያ ብሔራዊ መዝሙር ይዘመራል ሁሉም ሰው ቀጥ ብሎ ነው ያንን ሰዓት ያንን ቅጽበት የሚያሳልፈው ይባላልና ይሄ ባንተ ተዛዚ ወረደ ነው ምንድነው መዘረዘፍ እኔ አንድ ምነት አለኝ በሆቴላችን በሁሉም በእንደው ዘ ቢዝነስ ከስራ በፊት ስርዓት ስርዓት እኔ እናንተ ያው እድሜያችን ይልቀ ይደርግ እንትን ቀጥ ብሎ በቃ ባንዲራ ሰጣ ቀጥ እኔ ተነቃነቀው ወዮለት አዎ ወዮለት ዲሲፕሊን አንድ እሱ ነው ሁለተኛ እኛ ባንዲራ ያው እንግዲህ ከኔ ጋር ያለውን አታችመንት እንደ ስፖርት ታያለ ግን እኛ ጋር ልክ ባህል ነው ሁሉም ሆቴሎቻችን ላይ ጧት 12 ሰዓት ላይ ይወጣል ማታ 12 ሰዓት ደግሞ ይወርዳል የኢትዮጵያ ባንዲራ እኮ በእኛ ጋር ብቻ አይደለም በ24 27 ነው የአፍሪካ ሀገሮች የኛ ባንዲራ በተለያየ ካለር በተለያየ ማለት በተለያየ ወደ ጎን አይደል ወደ ስታር ያረጋታል ወደ ጎን ያረጋታል ምን ያረጋታል እንግዲህ ክብር አላት ኢትዮጵያ የሚያከብራትን ታከብራለች የኢትዮጵያ የመገለጫው በቃ ኮሱ ነው ሌላ አለ እንዴ በቃ ምንድነው አሁን እዚህ በቃ እኔ የመጣሁት በቃ የኃይሌ ሆቴል ለመስራት ስራ ለመስራት ነው ለቆይ መጀመሪያ ስራት አለ ወይ ስለዚህም ነው የሚገርምክ እንደው ማታ ማታማ አንዳንድ ያሉ መኪናዎች ምን ያሉ ቆማሉ የሚያቆሙት ሰዎች ምን አይነት እንደሆነ ታቃለ አለ ወጣት ወጣቱ ገና ነው ትንሽ ያ እኔ እናንተ ትውልዲያች ደርግንት ነው አረ አንዳንዶቹ እንደም ይወጡል ከመኪና ከፍተው ይወጡና ኮፍያ ሁሉ አውልቀው ቀጥ ይላሉ ይሄ ዴትም እዚህኛ ሀገር የፈለሰፍ ነው አይደለም በመላው ዓለም ያለ ነው ለሀገር ክብርም መግለጫ ኤግዛክትሊ እና ደሙ ምንም እሰማተሮ ፎር 1 ሚኒት እኮ ነው አይደል እንዴ በአንድ ለአንድ ደቂቃ አንድ ደቂቃ አንተ ሀገርህን የምትመሰግንበት ወይንም ደሞ ሀገርህን የምታከብርበት አንዳንዱ እንደውም ባይገርምክ እንባይመጣ ሚልም አለ አዎ አይታዋል ግን የሚጻፉ ነገሮችን አይቻለሁ አዎ በቃ አንዳንዱ ሀገሬን እዚህ አየዋት ይለና አረ ሁሉም ጋር እናያታለን ችግር የለም እንደው ባናስተውለው እንጂ ለምሳሌ ምርት ነው ልማት ነው ሀገር መውደድ ነው ተሰብናት አባትን መውደድ ነው at the same time ደሞ ማከበር ነው እሱ ነገር እኛም ደው ምን ሆነናል መሰለ ሰፊሻ ደው በቃ ያወቀን እየመሰለን እንትን እየመሰለን አንዳን አይገባኝም እኔ አሁን አንዳንድ ጊዜ ወይ እንኳንም በዛ ተወለድን እኔና ትንሽ ተቀድመኛል ለነገሩ ስለዚህ አሁን አማራጭ ቢቀርብልህና የትኛው ዘመን ላይ ልፍጠር ብሎ እግዚአብሔር ቢያወራ የኔ ዘመን ነው ማለት አሁንም እኮ አለ አይደል ታውጀት ይወልዳል እኮ አሁንም እኮ አሪፍ ዘመን ነው አሪፍ ዘመን ነው ትንሽ እንደው ይሁን ያው እንትኑ በዛችቺ ቴክኖሎጂው ምናምን ነው እኔ እናንተ ማን ይችላል ነገር በዛች አንተ ትችላለህ አንዴ አንዴ እኮ ተመሳሳይ ነው ብራንዱ እኮ አንድ አይነት ሞዴሉ አንድ አይነት ስለሆነ ኤግዛክትሊ አይ ደና ምን ማለት እንደው በቀደምለት ሆቴል ልጎበኝ መጣው ሁለት ሴት ልጆችህ ቢዝነሱን የተረከቡ ይመስላል ከሆቴሉ ጎን ለጎን አንደኛዋ ቡናውን አንደኛዋ ሴት ልጅ ደግሞ ሌላ ካምፓኒ ከፍታ ትታጠራለች በጣም ነው የሚገርሙት እንዴ ታዲያ
لمن عودتان بات يلان داندو آها تكفل انجي اندي تو انجي سيف قال لك وايد علم اندي هون سرتو لانتا نو وي سرتو لراساچون ياو لهولاچن تو انجي يا مجمرى للناسو قتلوا لبيتو قتلوا دمو لاغر يالين قتلالن مجمرى كن ياو اوف كورس لراساچو نو تاديا للققاچو انديزا تو انجي كن يغنا ناتشو يتمارون يموكر لمثال مجمرى الجي اون بنا نغدوس نيغباچ اهو بنا ياو انيا بنا لن ياو تاقال كرشا جمرو ياو ازي اون بروسس ادرغل لمن ايتيوبيا تلال طورن منقسا برابو تلال لمن انتن جرين كوفي يلاكن انيا نبزبزالن انيا دمو تنش فاليو ادد منامن ياو تنش انتن قطرو الله اني كن ازاو غبرنا ولاي دنياون ياو جينيريشن اهونم قدم كومل ياهون جينيريشن بلط بتام انتن يونه جينيريشن ግን ያው ያሁኑ ጄነሬሽን እንትኑ ላይ ብቻ ፎከስ አደረገና ፕራክቲካል ካልሆነ ከባድ ነው አሁን እቺ ዘመኗ እቺ ቲክቶክ የቲክቶክ ነው የተከተካለው ሁሉ ነገር እጅ ላይ ይሆንና ያቺን መታበቅለዋን ምን ቆፍራትን ያቺ እጅ መታቆረፈደዋን ነገር ረሳናትና እሷ ላይ አሁን ትንሽ እሷን በርቱ በርቱ ይላል በለዋካቢ የሚቀኝ የመኖሪያና የንግድ ቤት ባለ ሁለት መንታ ህንጻ ለ4 ሰዓት ማቋረጥ ውሃና መብራት ፋሞስ ሪል ስቴት በለፋሻማ ንጹህ አየር ማል የተተከለ መንታ ከተማ ከዚህ በፊት በዚህ ጊዜ ከዚህ በኋላ ያደርጉ ከሚችሉት ሁሉ አንዱ ፋሞስ ሪል ስቴት የመኖር ፍላጎትን የሚጨምር ኦ ስለዚህ ልጆች አሁን ተወሰነ መጠን ቢሆን ስራህን ያቀለሉ በጣም አሁን እንግዲህ ሁለቱ ጨርሰው መተዋል ሶስተኛው አሁን በቅርብ ተመለሳለ ያው እንግዲህ አብረን እንለማመዳለን ማለት እኔ በተለየ ሁኔታ ማየው ነገር የለም እነሱ የባዮሎጂካል ልጆቼ ብቻ ስለሆኑ ከነሱ በላይ በጣም ለድርጅቱ ትልልቅ እንደውም ከኔም ደሞዝ በላይ የሚከፈላቸው ደሞዝተኞች አሉ ትልልቅ ደሞዝተኛ እኔ ምክንያቱም ያው ታቃለ ሳይፈ ሩጫ አረጥኩኝ ያው 12ኛ ላይ ፖዝ ነው ያረኩት አሁን ከዳ በላይ ያለውን እንግዲህ ድርጅቱ አሁን ድርጅቱ እየተፋ ሲመጣ እንደውም አሁን ከኔም አቅም በላይ ይሆን ነው ቀላል አይደለም ማኔጅመንት እንደ ምክንያቱም ድርጅቶች በጣም ሂዩጅ ስለሆነ አዎ እስካሁን እኔ እንግዲህ በባህላዊም በምንም ይያል አሁን ደግሞ ዘመናዊ ይቀጥል አዎ አሁን እንግዲህ ኢትዮጵያ አይተህ እንደሆነ ምንድነው ስቶክ ማርኬት ምናምን ይያሉ አይደለ አዎ ይሄ አመን የዛ ጊዜ በደንብ እንትኑ በቂ ውቀት ካለለ በቂ እንትኑ ውስጥ ካለለ በቃ ፎሪ ነው የምትሆነው አዎ ስለዚህ ኦፍ ኮርስ እስካሁን ድረስ ይሄ አሁንኛ የምታየው ድርጅት በአብዛኛው ነው ሁሌ ነግራቸዋለሁ ቱፒ የሚባል ምንድነው መሰለ ሁለት ፒዎች አሉ ራይት ፕሌስ እና ራይት ፐርሰን እሺ ለቦታው የሚስማማ ሰው መምረጥ መቻል አለበት ይሄ እንትን የልጅ ነው ይሄ ምናምን የምናምን ካልክ አብሮክ እሱም አንተም አብሮክ ታይዞ ገደል ነው እና አንዱ እንደ ድርጅት በማንኛውም ድርጅት ለቦታው የሚመጥን ለቦታው የሚያስፈልግ ሰው ነው መቀመጥ ያለበት እንደ ሀገርም እንደ ቢዝነስም ኢቨን እድር እንኳን አሁን የሚያነቃ አው ለቦታው ላይ አሁን እኔ እድር ውስጥ በገባ እድር እንኳን ቢዝነስ አርገ እድር ወዲያው ወደ ማክ አይ እድሩ የሚጠይቀው የሚያውቅ ሰው አለ እንግዲህ ታራ ነገር ይመስላል አይደል እድር ገና እኮ እድሩ ዳኛ ወይንም ደግሞ እድሩ ገንዘብ ለመቼ ምን ለምን እንደሚሆን ያቃታል አሁን እኔ እናንተ ብንገባ እድሩ ወደ ብድር ነው ፈጣን ያልፋል እድር አለ አለ እድር አለ እልኝ ይለ አለኝ ምን አይነት እንደሆነ ግን አላቀ ተጠራጠረ ተውቶ ማን ይቀብራል ለተለይ ነው ቃል ብላ አለው ተውቶ እኔ አድ ነው እንግዲህ አለኝ እድር ግን ምንድነው መሰለክ መጠራጠርበት ምክንያት ብዙ ጊዜ አቴንድ አላደረኩም አሁን ሲሰሙኝ ይድሩ ቤት ቦሌ ቦሌ አለ ምን እዚህ ቀራምዳለ መጣቃል እንደኛ ጋር ይላሉ አሁን ድሩ ግን በጣም ትልልቅ ሰዎች አሉበት ረጅም ጊዜ እንግዲህ ስገባ የዛሬ
26 27 አመት በፊት የገባሁበት ስቲል አለ ያው ስሜ ስቲል እዛ ነው አንዳንዴ በአመትም ሆነ በምናምን ይሄዳለሁ እኔ ደግሞ ምንድነው መሰለህ እሁድና ቅዳሜ በአብዛኛው መጠቀመባቸው መንገዱ ነፃ ስለሚሆንልኝ በቃ ወደ ሆቴሎች ይሄዳለሁ ቢዝነስ ነው ቼክ አው በተለይ እሁድ እሁድ ትነዳለህ በደም ማለት ደና ነው በነገራችን ላይ ይሄ መንገድ አሁን ያስቸገረኝ ነገር አለ እዚህ አጋጣሚ የሚሰሙካል ስፒድ ብሬከር እየተባለ ካር ብሬከር እየተሰራ አክብላ በጣም ተቸግረናል አም ሶሪ እንግዲህ ይሄን ምን ተሰሙ ፍጥነት አትደስ አው አይደለም ለምን መሰለክ እንዴ A2, A7, A3 ሚለው ሮድ ታቃለ በእንትን ላይ እነሱ ፈረንጅ ኳልኩሌት ሲያደርግ በኦኬ በሰዓት 80-120 ኬዳል ብሎ ኳልኩሌት አድርጎ ይሄዳል አንተ ዛ አንደን 30 ኪሎ ሜትር አት ለምን እንደሆነ ሰሳ ይገጫል ሰይገጫል እንዴ ታዲያ በቃ ይሄንን እንትን እንተውና ከተማ አድርገን ሌላ መንገድ መስራት ከተቻለ ይሰራል ማኪና ስፒድ ብሬከር ብለ ኦፍኮርስ እኛ ፈጥነን ስራችንን ለመከወን ነው አይደል ማኪና ያስፈልገን ግን አሁን አንዳንድ ሰዎች ሲጽፉን ማየው እኔም ሲባል መስማው ካለው አጠቃላይ ሁኔታ አንፃር ወጣ ያሉ ሆቴሎች ብቻ ሳይሆን ማhall ሀገርም ያሉት ሆቴሎች የገበያ መቀዛቀዝ አጋጥሟቸዋል አሁን ተው አሁን እንትን ነው ብቻ ሆድን አንዳላችሁ እንዳታለቅ አልብ አይ ምንም ምን ላመጣ አንዱ ምን አለ መሰለ እንዴት ነው ሆቴል አይ ይባክተዋል አይ ምን እንትን ትላለ በየሳምንቱ እየከፈትከ ነው ምንድነው አለኝና በየወሩ እየከፈትከ ደግሞ ምን ኮምፕሌንት አደርጋል ብታተርፍ ነው እየከፈትከው አለ ምን ላደርገው አሁን እኮ በፓይፕላይን ላይ እኮ አራት ሆቴሎች አሉ በቃ በሰዓታቸው መጨረስ ነው ያለብኝ ያለኝ ቻንስ ያው መቀዛቀዙ እንዳለ ሆኖ ያው ደሞ የሆቴል ቢዝነሱ ምንድነው መሰለ ያው ያቺ ኮቪድ ብዙ ነገር አበላሽታለኝ ለነገሩ የኛን ብቻ አይደለም ዓለም አቀፍ ነው እናንተም ጋር ሳይመጣ ቀርቷል እንዴ ሁሉም ጋር ነው ከዛ ደሞ ሌላ ተቀበለን አሁን እንግዲህ ያው ሰው ልጅ የሚኖረው በመግብ ብቻ ሳይሆን በተስፋ ጭምር ነው ስለዚህ ነገ ጥሩ ይሆናል ብለን ተስፋ እናርግን ለዛ ነው ምን ከፍተው ተቀበላችኋል እንደ ቀደም የቲክቶክ ነገር ስታነሳ በብሔራዊ ሚዲያ ላይ ሳይቀር ባለፈው ስሙ ስናነሳው ነበር ናፊዬ ያ አይ አሁን እኮ በጣም አሪፍ አውርደናል ፍቅር ወረደ አዎ እንትን ተገናኘን በ ያው ምናልባት አስተውስ እንደሆነ መጀመሪያ አንተ ጋር ነበር የቀረብኩት ከና ናፒጋ በቃ ውይ ጦርነት ገብተን አደገኛ ሁኔታ ነበር እንደው መለስ ነው እንደዚህ አርገን ይቅርታ ተቀበልኩ ይቅርታ እንዴ እንኳን ጠይቆ ሳይጠይቅ ይቅርበል ነው ኮሚባል ግን አስተያየትህን ተቀበለ አዎ እኔ አሁን ነግሬዋለሁ ባይ ዘ ወይ በስልክ ነግሬዋለሁ ናፒ ቢከፉል ነው ያንተንትን እኮ አንዳንድ ጊዜ ለአደጋም ያጋልጣል አንዳንድ ነገሮቹ ለአደጋ ያጋልጥም ብለ ታስባለህ እኔ እኛ ጋር እንትን ካለ በኋላ ብዙ ነገሮችን ያያየሁለት ነበር እና እሱ አይቺ ቲክቶክ በኋላ እንትን እንዳታመጣ ምክንያቱም አንዳንድ ጊዜ ከፖሊሶች ከወታደሮች ጋር ይተህ እንደሆነ ለምሳሌ አላሁን እኛ ጋር ገብቶ ቢሆን ኖሮ አንዳንዴ አሁን ለሱ ትልቅ እንትን የሰጠነው ነው የሚመስለኝ ምክንያቱም ይነበር ነው ዛ ቢኤፍ ሰዎች ነበሩ አሁን እዛ ቢያቢ ጋርዶች ተቀምጠው እሱ አሁን ሄዶ እዛ እንደለመደው ሌላ ነገር ቢል ሌላ ጣጣ ነው አይደለ የሰው እንትን ቢና ተቃጽበዋል አይደል እኛ ደሞ እቺ እኛ ባህል አይደለችም ኢትዮጵያዊ ለምን መሰለ ኢትዮጵያዊ እህል አትነቅጠቅም እየበላ እንብላ ነው የምትለው እንደውም ባይልህ እንኳን እዛ ጋር አንድ ሰው ከተቀመጠ ወይ አንተ ቀድሞ አዘ ከመጣ እንብላ ብለህ ነው የምትለው አይደል ሌላ ፈረንጅ ሀገር የለም እኛ ሀገር ግን እንብላ ብለህ ነው የምትለው በአሁን ናፒ በናፒ ሄደ ስታነሳ እኛ ባህል አሁን ኢትዮጵያኖች አይተን እንደሆነ ከኢትዮጵያውያን ጋር ይሰራው ትንሽ ስቅጥጥ ይላቸዋል በጣም አዎ ለምን መሰለ ቢሰቀጣቸው ባህላችን አይደለማ እኛ ሌላ ቦታ ቢሰራው ችግር የለም ግር ይለዋል ፈረንጅ ምናምን እንደውም አቪር ኮስት ዛሬ መሄዱ ነገረኝ እንጂ ሊመጣና እግር ስር ወድቆ ይቅርታ ሊጠይቅ ነበር አይ ቶቶ አሁን ፈረንጅና እንትን እግር መጉደቅ ያቃልን አቃለዋል አፍሪካ ስለሆንኩኝ እናንተ ይቅርታ ጉልበት መሳብ እንደሆነ አቃለውና ለስመው ዝግጁ ነበር ግን አልፈልግም ያ ረኔ በጣም ሪስፔክት አረጋዋለሁ ስራው ነው ቆይ ዘራው ያው ለመሰለ ያው እንደው በዛ ጊዜ እኛ ጋር አንግባባልን እንጂ አክሽኑ ጥሩ አልሆናል እንደው እንትን ላይ ሲሲቲ እንትን ሲሲቲቪ ያችን አለ እሱ ላይ ሳይው እንደምናካው አሁን አንዳንድ ድርጊቱ በቃ ያልከው ቪዲዮ አይወጣም እንዴ በቃ አይ አይወጣም ለምን እንደምን አደረገ ይቅርታ ነው ጨርሰናል አሁን ይቅርታው ደስ ይላል የጅማው መቼ ከፈታል ሃይሌ ሪዞርት
በጣም አሁን ዘ ፋስተስት የሚባለው ጅማው በጣም እየበረንበት ነው ለሊት ሁሉ ነው በመብራት ሁሉ ነው መንሰራው ያዘዝናቸው የሚመጡ ምናምን አሉ አይደለ እነሱ ደረሱ ማለት ስንት ወር ልስጥ ከዚህ በኋላ እንግዲህ በተመሳሳይ አመት ሁለት ሆቴል እንዲሆንልን ለማድረግ እንሞክራለን እንግዲህ በዚች 5 ወር 6 ወር ወይንም ደግሞ ከዛም ባነሰ እንሞክራለን እንግዲህ ያው ታቃለ ኮንስትራክሽን እንዴት ፈታኝ እንደሆነ አንድ መብራት ለመፈለግ ያው ኡራኤል ያው በሙሉ ያቆኛል አሁን ኡራኤል ምስኪን ዛሬ ደግሞ ምን ፈልጎ ይሆን ማብሪያ ማጥፋ ነው ይላል ሰላም ደግሞ ሁሉም ያቆኛል አዎ ሰላም አይደል አንተ ነው የምትሄደው አዎ ለመዘለበረ ምንድነው ታዲያ ከበፋን ተለተ ምን ትገዛል አዎ ስለዚህ ሄደህ አዎ ያቆኛል ኡራኤል በሙሉ ነው ያቆኝ አሁን የቃ ዋጋ ትደነግጣለህ አሁን ያው የየለት ስር እንትናችን የሽንኩርት ዋጋ ምናምን ይያልን እንጂ አረ ብዙ ነገሮች ነው አሁን እኔ ብዙም በጣም አሁን ኢኮር ወጪ ምን አስመረረ እ አማስ በዛ ነው ተው እንጂ ሰምሻ እንዴ እንዴ በጣም እያንዳንዱን ዋጋ ታቃለህ አሁን በጣም አሁን አትክልት ገዛለሁ አሁን ሽንኩርት ኪሎ ስንት ገብቷል እ ሽንኩርት አይ አልገዛው ተው 150 130 ድረስ ይያሉ ነው ተው ብርቱካን ምናምን ገዛለሁ የብርቱካን ዋጋ ገርሞኛል ይሄ እናንተ ችግር ነው አሁን እናንተ ከሐረር የመጣችሁ ሰዎች ብርቱካን ምየት አደረጋችሁት የት ነው ያደረጋችሁት እንዴት በጣም ብዙ ብርቱካን ድሮ ከሐረር ነበር የሚመጣ ኢትፍሩት እኮ ይው 1900 እናንተ ልጆች ይው አዳምጡ 1983 82 84 ኢትፍሩት እዛ ስቴዲየም ትሬኒንግ ሰርተን ፊት ለፊት ነበር በኮንቴነር አው ደርሳል እድሜያችን አንድ ስለሆነ አው በአንድ ብር 1 ኪሎ በአንድ ብር 1 ኪሎ ይው ማርማር ይገዛውቶ አው ማርማር ይል እኔ ቆይ እኔ ሲሪየስ ነው እንዴ ምን ነበር አሁን ዛሬ ስኳር ትልኛላችሁ እኔ ሀገር ቤት ስኳር ጫው ለመግዛት ስኳር በግዳይ ትገዛ ነበር ጫው ለመግዛት በአንድ ብር 5 ሳንቲም በ15 ሳንቲም 1 ኪሎ ስኳር እኔ እንዴት እንደሆነ ብቻ አሁን ጎበዝ እንዴት ነው መቁጠር ብቻ አሁን እንዴ ነው ስለዚህ ንግዱ ላይ ነው አንተ ያለው አዎ ለነጋዴዎች እነሱ ወደው ነው አሁን ይኸውልህ ስኳርን ዘይትን ሽንኩርትን ስጋን ምናምን አረ ስጋ አረ ስጋ አልኩን ስጋት ነው ስጋት አረ ተዛም በላይ ሆኗል ስጋው ዳጅ ነህ አው ዴ ሰማተው አረ ተው አው እኔ ለምንድነው ወያይህና የስጋ በሎች ቅርጽ የለህም እንደኛ አይደለህም ልል አሃ ይሄ በማግስቱ እንትን ነው ያው ትለዋለ ይጣፋ ያው ስጋ ግን አተ ስጋ ሱስ ያስዛል እንዴ ይው ለኔ ጫታ ቁም ያለው ሲጋራ ቁም ያለው ስጋ ግን ማላቁ ቁም ያለው ስጋን በተመለከተ ነው ማለት 14 ጊዜ ቁም ያለው ስጋ አዎ ግን አሁንም ይው 15ኛ ተመለስከ አዎ ተመለስ ይሄን ያህል በጣም ያስቸገረ ነገር ነው አዎ ስጋ ሱስ ነው ግን መጥፎ አይደለም አሁን በነገራችን ላይ ስጋ አይተ እንደሆነ አሜሪካ ፍሬንች ሲበላ ላይየው መሰለኝ ባለፈው ጊዜ ዛሬ አመት ገደማ አሜሪካ ሄጄ አንድ ቤት አይቼ ጥሬ ስጋ እጥ አስለመዳቸዋቸው እነዚህንም አልኩ አሁን ናቸው አዎ ዋው በእነን አንተ አጣቅም በቃ አዎ እንዴት ነው በየስላቸው በቃ እሱማ እያላለ በቃ ትሉትሉ ማለት ነው እዚህም የሚመጡ አንዳንድ ፈረንጆች አሉ። አሁን እኔ ወዳጅ አንድ ጃፓናዊ አይተዋል አለ ፎቶግራፈሩ ጅሮ አው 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 እንደ በቃ የመጀመሪያ ስራው እናሱ ስጋ ቤት ነው። አው ሰዎች ሚላሉ አሁን ከአንድ ጃፓናዊ ጋር ቁጭ በለ 2 ኪሎ ጥሬ ስጋ አዛችሁ ስትበሉ ምን ይላል ሰው የሚያዩ? አሁን 2 ኪሎ እኮ ለስንት ነው? ለአንድ ነው? አይ 2 ኪሎ እንኳን ተው ለአራትም ለአምስትም ይበቃል። እሺ ላመል ነው ቀስ ይያላችሁ ወላይታ ግን ለምን ምክንያቱም አቶ ያው ለትናገር ፈልጋል ያ ያገር ደግሞ ስፔሻል አገር ለጥሬ ስጋ አይ ሳይፍ ሲወራ ሰማለሁ አሁን እንሂድ ግዴለም እዛ
يمسراج كغلوبال فايتاليتي كلينيك امريكا لمتنورو انشورانس لريلاچو لرفت كملاو عالم لمتمتونا اگر بيت لمتنورو دياسپوراوچ باكال كميسطوت مرمراوچ بتچماري باللوبت بوتا هونو برقت حكمنا وينم تيلي ميديسن اونلاين كفلو مولو اگلگلوت كاگنيو بوهالا ب 30 دقيقا اوس مدانيتون كميقربو فارماسي يوسادو بتچماريم ايميجريشن فيزيكال بمگف بشتان ماكب وينم فانكشنال ميديسن كبدت مقنس اي في گلوكوسنا ታሚን እኛ ጋር መጥተው ለጭር ሰዓት ተኝተው ይወሰዱ አዲስ አበባ ባለን ቅርንጫፍና ማከራለን ግሎባል ቫይታሊቲ ክሊኒክ ወላይታ ላይ ወጣ ብለህ ቀደም እንዳልከኝ ቀዳሜና ወድህን በተለይ እርሻን ትጎበኛለ ሆቴሎችን ታያለ አንዳንዴ መንገድ ላይ የምታያቸውም ነገሮች ሲያጋጥሙ እንደ ካሜራማንም እንደ ፎቶግራፈርም ይወስዳሉ በጣም ብዙ ጊዜ ወስዳለሁ በጣም አሁን ይሄ መንገድ አይተውት ከዚህ ተነስተታችሁ በኔ አሁን እንደዚህ ሲሄድ ምንድነው ማረገው መሰለክ አዳማ ሆቴላችንን ማያለው ከዛ ወደ ዝዋይ ገባለው ከዛ ሸሸመኔ ላይ ገባለው ሸሸመኔ ማንደ ኮንስትራክሽን ነው ሐዋሳ ገባለው በዛ በሞርቾ አድርጌ ወደ ሶዶ ከዛ ወደ አርባ ምንጭ የሚሄደው አሪፍ ነው መንገዱ ናው አንዳንድ ጊዜ በጣም እንደውም ባለፈው ጊዜ አንድ እንትን አሳይቼ ልኬልህ ነበርና በጣም የሚገርም ነገር አለ ምንድነው መሰላችሁ እናንተ አሁን ልጆች ሞተር ሳይክል ላይ ስንት ሰው የሚሳፈር ይመስላችኋል አሁን ውይ በስተሳስተሻል ኃይለ ገብረስላሴ ቦታውን አንናገር ግን ሲሄድ ልክ እንደ ፎቶግራፈር እዚሁ ኢትዮጵያ ውስጥ እነዚህን ባንድ ሞተር ሰብሰብ ያሉ ወገኖችን ፎቶ አንስቶ ልኮልኛል እስኪ እንየው አሁን ካምናለ አምስት ሰው እንግዲህ አሁን አየህ አይደለ ልጁ ግን አግብቷል መሃል ሆኖ ከፊትና ከኋላ ይዘው እኔ የከረመኝ ምን መሰለህ ልጁ እንዳያችሁ ማሪዝ አልወይስ ያለም እኮ ማሞተራ ይሄደች ሳላ ሪስታ አንድ እዛ ላይ አንዱ ምን አለ መሰለህ አንዴውን ኃይሌ አሁን አለኝ ይሄ እኮ ሞተር ገጨው ብትል አሁን ቤተሰብ ይሰማ ወይ አንድ ሰው ሁለት ሰው ነበር ተሳፍሯል ሌላ ሰው አብሮት አለ ነው የሚባለው አምስት ናቸው የሚባል ተው ሞተር አይደለም ነው መኪና ነው እና አንዴ አሳው የሆነ ነገር ነው አለ ቱር የሆነ ነገር ሲሪየስ ነውና ቱር ይሄደ በግገጫል እና በግገጨው ብሎ ለባለቤቱ ይደውልላታል እና ባለቤቱ በቃ ሂድ አንተ በቃ የሚከፈለውን ከፈልና የበጉናጋ አታጉላ አላፈረንጆቹን ሂድ ይለዋል አረጋሽ ያልገባውት ምንድነው የሚገባኛል እንዴ የተገጨው ቆን እኮ ስምንት በግ ነው የገጨው ትለ እንዴ ማና ባክ በበረት ውስጥ እንዳልኛል በረት ውስጥ ነው ስምንት በግ የሚገጨው ግን እንደዚህ ፎቶዎችን ሳይ በቃ ያሉብንን ችግር ታያለው ኤግዛክትሊ ምን አሰብከው ንገጥሪቷን ኢትዮጵያ ለመቀየር እኔ አሁን ፈፍ እንደዚህ አይነት ነገር ስታይ በቃ ኢትዮጵያ አይ ነው እንግዲህ ምንም እንጆይ አላደርገው ኦፍ ኮርስ ብዙዎች ከችግር አንጻር ከምን አንጻር ብዛጋ ተጠቅመው ሆናል ግን አደጋው ቢደርስ ትላለክ ደሞ ኦኬ እነዚህ ሰዎች ምን አማራይ ስለሌላቸው በዚህ ጉዳያቸውን ከውነውበት ቢመለሱ ምንድነው ችግሩ ይላል ግን አክሲደንቱ ቢደርስ ያለው እንትን አይተህ እንደሆነ ምን ነው በቀረብኝ እስከ ማለት የምትደርሰው ነገር ነው እሚገርም ይሄ ብቻ አይደለም ማህል አስፋልት ላይ ጎማ የሚቀይር እንዳለ ታቃለክ እዴ አፈንድዶ አዎ ማህል አስፋልት ላይ እንዴ ምንድነው የሰውዬ አሁን እውነት እዚህ አንዶ ማንዴ ማንዱን ምን ነክተዋል እንዴ ቆይ በትገጭ እንደዚህ ሆነ ካሁን ምን ላርግ ቸርከይ ጣመማል ብዬ ነው ይላል እሱ በኋላ ከመጣመም ቸርከው ቢጣመም አይሻልም እንዴ አንተ ከመትጣመም ቸርከው ይጣመም ነው መልእክቱ አይ ዘመናው ነው አሁን ቅድሚያ ለዩት ኃይሌ የምትታወቀው በግልጽነት ነው ያው የሚሰማህን ነገር ትናገራለህ በጣም አስቸጋሪ ነው አይ በጣም ብዙ ጊዜ ኦፍሳይድ ገብቻል ግን ያው ዝም ካልክ ምን ይናገራል ኦፍሳይድ ነገር ከተነሳ ግን የማረሳው አሁንም ድረስ ያጨቃጭቃል ስለ ዲሞክራሲ አረ ዛሬ ባልኳት ዛሬ ብላት እኮ ምን አጠፋን ምል እኔ ገርማል እሷ እቺ ዲሞክራሲ ጉዳይ በጣም ማልጠብቃቸው ትልልቅ ሰዎች ሳይቀር ተችተውኛል አሁን እኔ እንግዲህ በፈረንጅኛ ቋንቋ
ለነገሩ እንግሊዘኛ እንደፈቹን ህልምና እንግሊዘኛ እንደፈቹን እኔ በቃ ምንድነው በዛ ላይ ያስረዳው ያስረዳው ለአፍሪካ ዲሞክራሲ ለግጀሪው ነው ማይነት ለግጀሪ ነው ቢኖር እኮ ለግጀሪ ጥራት ቅንጦት ነው አይደለም ተው ቅንጦት ስለሆነ አሁን አንተ ስለተረጎምከው ነው ማለት በቅንጦት ለግጀሪ ማለት ጥሩ ነገር ነው ጥሩ ነገር ነው ቅንጦት ብቻ ሳይሆን ጥሩ ነገር ነው ጥሩ ነገር የሚጠላል እንዴ አሪፍ አሪፍ ሞባይል አሁን እቺ በጣም አሪፍ ስኒ ነች እሺ በጣም ታምራለች ሆም እንደዛው እየጠጣ እስኪ ስለዚህ እና ያቺ ለግጀሪ ብዬ በእንግሊዘኛ እንግዲህ ሌላ ወርድ አሁን ከዚህ በፊት አስቂ ያለው አይደለ አንድ ወዳጃችን አንድን ሰው አፕሪሼት ሊያርገ ሆደበት በጣም ጎበዝ ነህ አደገኛ ነህ ለማለት ፈለገና ያደገኛ ወርድ ያው ዴንጀረስ ነው አይደል you are very very dangerous አሉ ሰው you are bad ፈረጅ ነው ስለዚህ የትርጉም ችግር ነው ይያልከ ነው እንጂ የትርጉም በቃ ቢተረጎምስ አሁን ቆይ ደሞስ ቢሆንስ ዲቺ ዲሞክራሲ የምትባል አማርኛ እስቲ እንደውን እንነጋገር አሁን እንኳንኛ ጋር አሷ አሜሪካም ዲሞክራሲ ያለኝ የምትለው ሷም ጋር ለግጀሪ ሆኖባት ሳይሆን አይቀርም እንዴ አሁን እንዴ ማን ነው የዚች እዚ አሁን ቀይ ባህር እንትን ማን ነች ሁቱምና የመን የመን አሁን በዲሞክራሲ መብታቸው ተጠቅመው እንኳን አንድ መርከብ አላሳልፋሉ ስለዚህ አሁን የዲሞክራሲ ነው መብት ነው ማለት ነው እንደ ታው እንጂ ያው ዲሞክራሲ ትርጉሙ ለኔ አሁን ሰዎች እዚ ቢመጡ ያው ሁለትና ከሁለት በላይ የሆኑ ሰዎች ተስማምተው ያስቀመጡት ህግ ዲሞክራሲ ይሆናል አይነት ነገር ብንል ይሻለናል እኔና አንተ ያስቀመጥኑ እኔና አንተ አሁን ምናወራበት ህግ አለ አይደል ከዛ ህግ ቦታ አንተው ይታቆርፋል ግን ከካዮት አስተያየት ማህል ኃይሌ ፖለቲካ ውስጥ ገባለው ብሎ ነበር በዚህ ንግግሩ የተነሳ ወደፊት ሐሳብ ቢኖር አልመርጣውም አሉ አረ አሉ አንድ ሰው በተለይ በጣም አፕሪሼት ማረጋቸው ሰው ናቸውና ኃይሌ እንትን ቢገባ አልመርጣውም ማለት ፖለቲካውስ ቢገባ አልመርጣውም ማለት ነው። አላ ዲሞክራሲ ስለሆነ። አዎ። አሁን ያ 1000 ቮት ኖሯቸው ቢሆን ገደሉ። ለነገሩ በቃ አይልፉ። እኔም አልገባም። ካሁን ከገባሁት ካልከው ኦፍሳይት ጋር በተገናኘ እቺኮ በጣም ተከነከነኛለሽ ብለ ይቅርታ የምጠይቅበት አለ? አኔም ምንም ብዙ ያው እንግዲህ ምንድነው መሰለከ? እያወቁ በድፍረት ሳያውቁ በስተት የሰራውትን አጣት ይቀርበሉኝ ነው ይቀርበሉኝ ማለት አሁን እኮ ዝጋራሱ ብዙ ኦፍሳይድ አለ አይደል አዎ ሁሉ ኦፍሳይድ አለ በጨዋታንም ተውት ሞቲ ሪል ስቴት በዲኤምቪ ቤት ለመግዛት አሁን የሁሉም ምርጫ ነው Maryland, Virginia, DC ላይ የመኖሪያ አለም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሉታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካለዎት በባንክ ብድር በDMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት። ልጆች ማን ነው የሚሉ? የቤት ስም አለህ? የቤት ስም? አይ ያው ዳዲ ነው። ዳዲ ነው። በጣም የገረመኝ ነገር የኃይሌ ገብረስላሴ ልጆች አንድ ወቅት ላይ አማርኛ አይችሉም የሀገር ውስጥ ቋንቋ አይችሉም ማለት ሐሜት አንብቤ ነበር። ዳዲ ስላሉ እንዴ በቀደም ሳገኛቸው ግን ቀን ይወሉ ይዘርፋሉ። አረ ትንሿ ሴት ልጄን ደሞ በታት የአማርኛ ሊቅ ነች። ካናዳ ሆነ እንትን ይያለኝ ነው። እንዴት ነው ቆይ ቆይ እኔ ማለት አማርኛ ማወቅና አንድ ነገር እኔ ልንገር አይደለም እኔ ይገርመኛል አሁን ቋንቋው ምኑ በቸስኛ ሀገር ሁሉ ነገር ሽግር ነው እኔ በቃ እንትንሽ እንዲያውቁ ከኔ እንዲሻሉ ተኔ ደም እንደ ትንሻል ያለ ትምርት ቤት ለማስተማር ሞከርኩኝ ያውቃሉ ብዬ ነው ይሄ ሀገር መውደድ መጥላት ወይንም ደሞ እንትን አይደለም የቤትን እንትን የፍቅር ይሄ እንግዲህ የተሻለ ነገር ያም ደሞ ስለሆነ አሁን ዛሬ እገዛው አሁን አንዳንድ ጊዜ ያው ልጆቼ ብዙ ነገሮች እንትን ውስጥ አሁን ያው ቀድም እንደነገርኩ ክቺ እቺ ቴክኖሎጂ ላይ እንትነኝ ብያለሁ ባህላዊ ነኝ እና ወደ ምስጥ አጋረጋል እስቲችን እንደው በደብደበሻት እንትን በይ ያው ጧት ጽድት አድርገው ያመጣታል ለማነብነቡን ያለውላቸው ችግራል እንዴው አንዷ ልጅህ እኮ ከኦንላይን ዴሊቨሪ ጋር በተገናኘ ነው አዎ እንዴ አሁን ሳባ ማርኬት ብትገባ ሳሁን የኔ ልጅ ምን እንደምሰራ ታውቃላችሁ? አይ ዶንት ኤክስፔክት አይደል? አሁን ጉልት ገበያን ወደ ዘመናዊ መልሰ አምጥታ ዴሊቨር ነው የምታደርገው ሽንኩርት ድንች ቲማቲም ምናምን በቃ ዶር ቱ ዶር አሁን ምንድነው
أتوه ها لا تلاتنو لا تلات واقعوا سندين أي واقعوا إني عندنا قلنا رايدل أهون سوا بتأمي يسرع تحلل شو أمراشون النا تتك أمي ولا ما جنانيه دللا لهم كمال ماوتات ماوتات أهون بزوج دالك بزوج دالك لك كافا فوتشون متوصلوا دليفري متارجون للرستوران تشالو قلصة بوتشالو بنتني أزواتل براسوا ترانسبورت نابنتن يوسدنا أنت هاي متهم أتكرا كرم كسرها أنت نتلم الصبي يبوتو باي بتاعنا ተወዳጁ ጀግናው አትሌት ኃይሌ ገብረስላሴ የሰይፉ ቤቢስ እንግዳ ነው በተከታይነት ደግሞ አዲስ አልበሙ ጅግ በጣም ተወዶለታል ኃይሌ ጋር ሆነን ትንሽ ጨዋታ እንድንጫወት ወደዚህ ጋር በዛ አረጋው አለው ለካሲያ አቀባበል ካሲያ ወደ መድረክ